ሰላም ጤና ይስጥልኝ የአስቱሾ ቤተሰቦች እንኳን ወደ ቻናሌ በሰላም መጣችሁ። ዛሬ የዘመኔ ጀግና በሚል አጭር ግጥም አዘጋጅቼላችኋለሁ። እስከ መጨረሻው አብራችሁ እንድትቆዩ የጋበዝኳችሁ። ለቻናሌ አዲስ ከሆናችሁ ሰብስክራይብ በማድረግ የደውል ምልክቷን በመጫን ቤተሰብ ይሁኑ። የግጥሜ ርዕስ የዘመኔ ጀግና ይላል። ኢትዮ ልጅ አላት እንቁ ልበቀና ከራሱ አስቀድሞ ለወገኑ የሚተጋ ቃላት ሳይናገር ምግባሩ ይሰብካል። የወንድምነት ጮራ በጨለማ የሚያበራ ክብር ይገባሃል ፍቅርን የምትዘራ የእናቶችን እንባ በእጆቹ ያበሰ እኔም ደስ ብሎኛል አንተን በማወቂ ትውልዱን የሚያስተምር ከቃላት ባለፈ በተግባር የሚያሳይ ሁሌም ታታሪ ነው። ላዘነው ወንድሙ ደስታን ለለገሰው ለዛች ለተከፋች ከርታታዋ እናት ሳቋን ለመለሰው ለደከመው ብርታት ለተራበው ምግብ ለተራቆተው አልባሳት ሆነሃል። ለሕዝብ አለኝታ ነህ ወንድም እንዳልል እሱም ያንስብሃል። መልካምነትህን በምን ቃል ልግለጸው? ለወጣቶች አጥር የነገዎች ተስፋ ደግነት በጎነት በስጋ ቢገለጥ አንተኑ ይመስላል። የኛ እንቁ ወንድም ማስተራብነትን እድሜህን ያርዝመው እንደ ማቱሳላ ጤና ፍቅሩን ያብዛለህ ከነቤተሰብህ።